ኢትዮጵያ ሀገራችን ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን ለማዘጋጀት እድል አግኝታለች። ለመላው ኢትዮጵያውያን በተለይ ደግሞ ለከተማ ነዋሪዎችና ለከተማ አመራር እንኳን ደስ ያላችሁ እያልን በዚህ የአፍሪካ ከተሞች ፎረም በሚካሄድበት ወቅት ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል የሚከበረው የመጀመሪያው የአፍሪካ የከተሞች ፎረም የሁላችንም መዲና የዲፕሎማሲ መቀመጫና የኢትዮጵያውያን ሁሉ ከተማ በሆነችው አዲስ አበባ ከተማ ለማዘጋጀት ከአፍሪካ ዩኒየን ጋር በጋራ በመሆን ከነሐሴ 29 እስከ ጳጉሜ 1 ድረስ መሰናዶ አጠናቀናል። ይሄ ፎረም የሚካሄደው የነጻነታችን ቀንዲል በሆነው በአድዋ ሙዚየም ነው። በዚህ ፎረም ኢትዮጵያ እንደ ሀገር የተለያዩ ጥቅሞችን የምታገኝበት፣ ከ47 የአፍሪካ ሀገራት በላይ የሚሳተፉበት፣ ከ30 በላይ የሚሆኑ የአፍሪካ ሀገራት የከተማ ከንቲቦች እንዲሁም ሪሰርቸሮች፣ የተለያዩ የፋይናንስ ተቋማት በሙሉ በዘርፉ ላይ የሚሳተፉ ይሆናል። ወደ 1500 በላይ የሚሆነው ከውጭ ሀገራት በሀገራችን መጥተው በዚህ በዓል ላይ የሚታደሙ ይሆናል። በተጨማሪም የኢትዮጵያ ከተሞች ይህንን መድረክ እንደ ትልቅ አጋጣሚ በመጠቀም በአጀንዳ 2063 ላይ የከተሞች ጉዳይ ተገቢውን ትኩረት ያላገኘ ከመሆኑ ጋር ተያይዞ እንደ ሰቆጣ ዲክላሬሽን እና እንደ ሌሎቹ ዲክላሬሽን ሁሉ ለመጀመሪያ ጊዜ የአርበን ዲክላሬሽን አዲስ አበባ ብለን የምንጠቅሰው አዋጅም እንግዲህ ለማሰናዳት ትኩረት እያደረግን እየሰራን እንገኛለን። ይሄ እንግዲህ ለመጀመሪያ ጊዜ በሀገራችን ላይ እንዲህ አይነቱን ትልቁን ኢቨንት ስናዘጋጅ ለመላው ኢትዮጵያውያን ዲፕሎማሲያዊ፣ ፖለቲካዊና ማህበራዊ እንዲሁም ኢኮኖሚያዊ ትሩፋቶችን የምናገኝበት ትልቅ መሰናዶ በመሆኑ ህዝባችን በተለይ የከተማ ነዋሪው ቀድሞ እንደነበረው የእንግዳ ተቀባይነት ባህሉ እነኚህ ወደ ከተሞቻችን የሚመጡ እንግዶችን እውነትም እንግዳ ተቀባይ መሆናችን በተጨባጭ የምናሳይበት ክፍት እንሆነን እንድንቀበል አደራ ማለት ፈልጋለሁ። በድጋሜ እንኳን ደስ ያላችሁ ማለት ፈልጋለሁ። የኢትዮ ጅቡቲን የባቡር መስመር ዝርጋታ ተከትሎ በ1917 ዓ ም እንደ ተቆረቆረች የሚነገርላት ቢሾፍቱ ከተማ በኦሮሚያ ክልል ምስራቅ ሸዋ ዞን የምትገኝ ከተማ ነች። ከባህር ጠለል በላይ 1920 ሜትር አማካይ ከፍታ ወይና ደጋ የአየር ጠባይ ያላት ቢሾፍቱ ስያሜዋን ያገኘችው ቢሻን ኦፍቱ ከሚለው የኦሮሚያ ቃል ሲሆን ትርጉሙም ውሃ የሞላበት ማለት ነው። በሆቴልና ቱሪዝም የምትታወቀው ቢሾፍቱ በየዓመቱ መስከረም ወር ላይ የሚከበረውና በዩኔስኮ የማይዳሰሱ ቅርሶች የተመዘገበው የኢሬቻ በዓል በድምቀት የሚከበርባት ከተማ ስትሆን ይህም ሆራ አርሰዴ ላይ በመሰብሰብ የሚደረግ የምስጋና ስርዓት ነው። ቢሾፍቱ ከተማ በአሁኑ ወቅት መሬትን ቆጥሮ መዝግቦ የመያዝ ስራን እየከወኑ ነው። አዲስቷ የቢሾፍቱ ከተማ አጠቃላይ የቆዳ ስፋቷን ስናይ 62000 ካሬ ላይ ያረፈች ከተማ ስትሆን ከድሮ የዱከም ከተማና የድሮ ቢሾፍቱ ላይ አንድ ላይ ተደምሮ እንዲሁም የገጠር ቀበሌዎች እና ከተሞች ተደምሮ የተመሰረተች ናት። በአሁን ጊዜ አጠቃላይ 3 ክፍለ ከተሞች እና 11 ወረዳዎች ነው ያላት። በስምም ለመጥቀት ከተፈለገ የጨለለቃ ክፍለ ከተማ፣ የዱከም ክፍለ ከተማ እና የኢባዩ ክፍለ ከተማ ተብሎ በ3 ክፍለ ከተማ የተመደበች ከተማ ናት። ያው እንደ ቢሾፍቱ ከተማ ዘንድሮ ከ2011 ጀምሮ እስከ 2016 ያለውን የመሬት ከዚህ በፊት ካርታ ያላቸው መሬት ወደ ካዴስተር አስገብተናል። ያው ካዴስተር ስንል አንድ መሬት መቼ እንደተያዘ በማን እንደተያዘ ይህን መልስ የሚመልሰው ካዴስተር ነው። እንደ ከቢሾፍቱ ከተማ አስተዳደር ምናልባትም ከ2-3 ዓመት በፊት ነው የካዴስተር ስራ የጀመርነው።
ነገር ግን በከተማችን ወደ 41744 አካባቢ ነው ህጋዊ የሆነ መሬት ያለን። ከዚህ ውስጥ ደግሞ ያው ለዚህ ሁሉ ከዳሰር ሰርተናል። በአጠቃላይ ግን አሁን 40207 የሚሆን ህጋዊ የሆነ የባለቤትነትን መብት ያለው በደንብ ሰርተን ወደ ካዳስተር እንዲገባ አድርገናል። የካዳስተር ስራን በስፋት ጀምሯል። በገጠር መሬቶቻችን ላይ 62% የገጠር መሬታችን በካዳስተር እንዲሸፈን ሆኗል። በከተሞቻችን ላይ በተለይ ተጠሪነታቸው ለክልሉ የሆኑ 23 ከተሞች ላይ አግሬሲቭሊ እየሰራን እንገኛለን። ካሉን ከተሞች በቅድሚያ የካዳስተር ስራን በጥራት እና ደግሞ በቅድሚያ የጨረሰው ከተማ ቢሾፍቱ ከተማ ነው። በቢሾፍቱ ከተማ ያለን አጠቃላይ ፓርሰል ወደ 42000 ይሆናል። ይሄ ሁሉ ተለቅሞ ወደ ካዳስተር ተመዝግቦ የካዳስተር ካርታ ተሰጥቷቸዋል ማለት ነው ለባለቤቶች። ይሄ አሁን በርካታ ጥቅሞች ያስገኛል። በከተሞች ላይ ከመሬት አስተዳደርና አገልግሎት አሰጣጥ አኳያ ትልቅ ችግር የሆነው አንዱ ኦቨርላፕ የሚባል ነገር ነው። የካርታ አሰጣጣችን ኦዲት የማይደረግ ስለሆነ ይህን መሬት የምንለውን እንቁ ሀብታችንን በግልጽ አውቀን ስንመራው ስላልነበረ በህገወጥ መንገድ ካርታ እየወጣ የአንዱ ይዞታ ላይ ድርብ ኦቨርላፕ ካርታ እየወጣ ህዝባችንን ለክርክር ለማይሆን ሙግት ግጭት ይዳርግ የነበረ ነው እና ይሄ ሙሉ ለሙሉ ተለቅሞ በመግባቱ ኦቨርላፕ የተባሉ ኢሹዎች እየቀሩ አገልግሎት አሰጣጡ እየዘመነ እንደ ድሮ ለጉዳይ ስትሄጂ ፋይልሽ ጠፍቷል እንደዚህ ነው ምናምን የሚባሉ ነገሮች ቀርተው በጣም የተሳለጠ አገልግሎት እየሰጠ ያለ መሆኑን መታዘብ ይቻላል። የካዳስተር ስርዓት በአገልግሎት አሰጣጥ የሚስተዋለውን የተወሳሰበ የአሰራር ስርዓት ሙሉ ለሙሉ ተግባራዊ በሚሆንበት ወቅት ችግሩን ይፈታል ተብሎ ይታመናል። በዘርፉ የግብይት ስርዓቱን ቀላል፣ ግልጽ፣ ተደራሽ በማድረግ ማህበረሰቡን ተጠቃሚ ከማድረጉን ባሻገር በሀገር ኢኮኖሚ ላይ አወንታዊ ጫና ይጫወታል። ካዳስተር ተሰራ ማለት መሬት በአግባብ ይስተዳደራል ማለት ነው። ኢንሾርት መሬት በጥሩ ሁኔታ ወይ በአግባብ ተስተዳደረ ማለት ከዛ ምን እናገኛለን? ሬቨኑ እናገኛለን ወይ ገቢ እናገኛለን። ከካዳስተር ብቻ እኛ ዘንድሮ ብቻ ከ400 ሚሊዮን በላይ አገኝተናል። ከካዳስተር ብቻ አይደለም፣ ከመሬት ጽሕፈት ቤት አይደለም፣ ከካዳስተር ብቻ ያገኘነው እኛ ከ400 ሚሊዮን በላይ አገኝተናል። ስለዚህ እንዴት ነው ያገኛችሁ ስትሉ፣ አንድ ፐርሰል ኢቭን 1 ሜትር ስኩዌር የምትቀር መሬት የለም። ሁሉም መሬት ሰብስቦ ወደ ህጋዊ ነገር ያመጣል ካዳስተር ስንል ማለት ነው። ስለዚህ ኢቭን የእኛን አገልግሎት ቀልጣፋ ያደርጋል። ይሄ ካዳስተር ሲባል የትም ዓለም ላይ ብንሄድ የመሬት ስርዓታቸው የዘመነው በካዳስተር ስርዓት በመጠቀም ካዳስተሩ ራሱ እያደገ ነው የሚሄደው። ለምሳሌ ያው አሁን እኛ የጀመርነው የሌጋል ካዳስተር ወይ ደግሞ ህጋዊ ካዳስተር ነው። ህጋዊ ካዳስተር ቀጥለን ያው ሌሎችም እንደሚሉት ወደ ፊዚካል ካዳስተር እንሄዳለን። ከዛ በኋላ ወደ መልቲፐርፐስ ካዳስተር እንሄዳለን። እያደገ ይሄዳል። እያደገ የሚሄደው እንዳለ ሆኖ ግን ከየት ነው መጀመሪያ ያለብን የሚለው ነው ዋናው ትልቁ ነገር። አሁን ላይ ሁሉም ከተሞች መጀመርም መስራትም ያለባቸው መጀመሪያ መብት ተፈጥሮላቸው ይዞታ ማረጋገጫ ካርታ ያላቸውን በሙሉ ወደ ሲስተም ማስገባት ነው። እንግዲህ ይሄንን ከማድረግ አንፃር የቢሾፍቱ ከተማ እንደ አንድ ሞዴል ሆኖልናል። በሆነ ሁኔታ ተመዝግቦ ካርታ ስለሚሰጥ በዛ ጂኦሜትሪክ ዳታ ሌላ ነገር አይቀበልም ሲስተም። ሌላ በዛ ጂኦሜትሪክ ዳታ ተገልጾ ወደ ሲስተሙ የሚገባ ነገር ስለማይኖር ቴኒር ሴኩሪቲ የሚባለውን ነገር የሚያረጋግጥልን ነው ማለት ነው። ስለዚህ በቢሾፍቱ አሁን ሙሉ ለሙሉ ያላቸውን ፓርሰል ኦር ይዞታዎች ሬጉላራይዜሽን ከሚፈልጉት ውጪ ወደ ካዳስተር ስለገባ ኔክስት ይር ኦንላይን ሰርቪስ የሚሰጡበት መንገድ ላይ እየሰሩ የአገልግሎት አሰጣጣቸው እጅግ የዘመነ ይሆናል ማለት ነው።
የካዳስተር ስርዓት ለእያንዳንዱ ህጋዊ ወሰን ለተለየለት ይዞታ የይዞታ መብት ክልከላና ኃላፊነት የሚያመለክት መረጃ ከይዞታ ካርታ ጋር አጣምሮ የያዘ ወቅታዊ የመሬት ይዞታ ስርዓት ነው። የትኛውም ይዞታ በማንና በምን ተይዟል የሚለውን በማጣራት የባለ ይዞታውን የይዞታ ዋስትና ለማረጋገጥም ይረዳል። በቢሾፍቱ ከተማ የካዳስተር ስርዓት ከመጀመራቸው በፊት ለማህበረሰቡ ግንዛቤ የማስጨበጥ ስራ እንደተሰራ ያነሳሉ። ወሬ ውጅንብር በመልቀቅ ህዝቡ እንዳያስመዝግብ በጣም ከፍተኛ ቻሌንጆች ነበሩ ማለት ነው። ሌላ ብቻ ይሄ ብቻም ሳይሆን ውስጥም ማለት ነው ሰራተኞችን ፍላጎቱ አልነበረም። ወደ ካዳስተር እንዲገባ አይፈልግም። ለምን? መሬት ለሌብነት እንዲመቻቸው እንዲመዘገብ አይፈልግም። ደላላውም አይፈልግም፣ አልፎ አልፎ ሰራተኛውም አይፈልግም። ሶ ይሄንን ቻሌንጅ ለመስበር ከህዝብ ጋር መወያየት አስፈላጊ ሆኖ በመገኘቱ ተወያየን፣ ከአመራር ጋር ተነጋገርን። ይህ ውይይት ካደረግንና ህዝቡ ካመነ በኋላ ወደ ስራው ገባን ማለት ነው። የካዳስተር ትግበራ የሚያስገኘውን ጠቀሜታ በአግባቡ በመገንዘብ ለስራ አስፈላጊ የሆነውን ግብዓት የአካባቢዎቹ ተወላጅ ባለሀብቶች ጭምር በማስተባበር ሀብት በመሰብሰብ የጎደላቸውን ግብዓት በማሟላት ትግበራውን ሌት ተቀን በፈረቃ ጭምር በመስራት የመሬት ባለመብቶችን በካዳስተር ምዝገባ ስርዓት ውስጥ እንዲካተት ማድረጋቸውን አንስተውልናል። ቅንጅቱ ምን ይመስላል የሚለውን ነገር ስንከታተል ነበረ። በጣም አስደናቂ በሆነ ሁኔታ ነው ህዝቡ ሞቢላይዝድ ሆኖ እስከ ምሽቱ 4-5 ሰዓት ድረስ ሰራተኛው ተጨማሪ ነገር ሳይከፈለው እዛ ቆይቶ በዚህ አመት የተያዘውን ታርጌት መምታት የቻሉት ማለት ነው። ስለዚህ ድጋፋችን ማህበረሰቡ ሀውማች ሞቢላይዝድ ነው፣ በዚህ ነገር ላይ እየተንቀሳቀሰ ነው፣ ምን ያህል ቅንጅታዊ አሰራር አለ፣ ሪሊ ያሏቸውን ወደ 42,000 የሚሆኑ ፓርሰልስ ለቅመው ማለፍ ባለባቸው ሂደቶች አልፈው እየመዘገቡ ነው ወይ የሚለውን ነገር በቅርበት ድጋፍና ክትትል ስናደርግ ነበር። ቅዳሜና እሁድ የሚባል ነገር የለም፣ ማታ የሚባል ነገር የለም። ኦልሞስት እኛ እስከ 4 ሰዓት ነው የምንሰራ፣ አድሬ የምንሰራ አለ ፍራሽ ገዝተን። በሌላ ቋንቋ የእሳት አጠቃቀም ቀይረናል። ቅዳሜና እሁድ ገብተን እንሰራለን፣ እስከ ሌሊት 4 ሰዓት እንሰራለን። ከዛ የሚያድሩ ልጆችም አሉ፣ በተለይ መዝገብ ቤት የሚሰሩ ልጆች አድሮ ፋይል አጀስት ያደርጋሉ። እሱም ብቻ አይደለም፣ ይሄ ሙሉ ካርታ ህብረተሰብ ዘንድ ሲደርስ በስልክ ደውለን ነው ኑና ካርታ ውሰዱ ብለን ለህብረተሰባችን ለእያንዳንዱ ሰው ደውለን ነው። እሱም ብቻ አይደለም፣ ካርታ የወሰዱ ሰዎች ታንኪዩ ፔፐር እንሰጣለን። ቢሾፍቱ ላይ ያየነው አንዱ ትልቁ ኳሊቲ ምንድን ነው? የአመራሩ ድጋፍ ነው። አመራሩ በሳምንት አንድ ቀን የመሬት ምዝገባ ወይ ደግሞ የዚህ ካዳስተር ስራ ምን ደረጃ ላይ ነው ያለው እያለ ይገመግማል። ይሄ ነው አንዱ ቁልፉ ነገር። በባለሙያ ብቻ የሚሰራ ስራ ነው። ቴክኒካሊ ባለሙያዎች የፈለጉትን ስራ ቢሰሩም የኃላፊዎች ወይ ደግሞ የከንቲባዎች ውሳኔ የሚፈልጉ ጉዳዮች ሁሌ አብረዋሉ። ሁሌ አብረዋል። እያንዳንዱ ፋይል የተለያየ የራሱ የሆነ የቻለ ኬዝ አለ። በባለሙያ በመመሪያ በምን የሚፈቱ ነገሮች እንዳሉ ሆኖ በአመራሩ ደግሞ መፈታት ያለባቸው ጉዳዮች አሉ። ስለዚህ አንዱ ትልቁ ኳሊቲ ያየ ነው፣ አመራሩ ስራውን ኦን አድርጎት በአግባቡ መርቶት እየገመገመ በየሳምንቱ ቼክ እያደረገ እየገመገመ መፍትሄ እየሰጠ እያስተካከለ ለዚህ አድርሶት። እያንዳንዱ ባለሙያ ፒክቸሩ ከነ ስልክ ቁጥሩ ተለጥፏል። አንድ ባለሙያ ቢያስከፋቸው አንስተው አምጥተው አለቃ ጋር የሚገቡበት እንትን ተፈጥሯል። ግልጸኝነት ማለት ነው። ስለዚህ በየሳምንቱ ስራችንን እንገመግማለን። ችግሮች ካሉ አሁን ባለጉዳይ መጥቶ ቅሬታ ምናምን ያቀረበው ካለ ወዲያውኑ ነው አይተን ስራ ሂደት የትኛው ጋር ነው የሚለውን ካየን በኋላ ያ የስራ ሂደቱ ከአቅሙ በላይ የሚሆኑ ጉዳዮች ካሉም ወደ ተጠሪው ጋር ገብተው የሚፈቱበት ሁኔታ አለ። ግልጽ ነው፣ እንትኑ ክፍት ሆኗል ለህዝብ። ሌላው መዝገብ ነው፣ የቅሬታ የሚያቀርቡበት መዝገብ አለ። እዛ ጋር ማቅረብ እንደሚችሉ በግልጽ በባነሮችም በምንም ለጥፈን ግልጸኝነቱ አሁን ተስፋፍቷል። እንደ ከተማችን በፊት የነበረው አሰጣጥና አሁን በጣም ይለያያል።
አሁን ክፍለ ከተሞች ከተዋቀሩ በኋላ በምን ሲስተም እንደሆነ ራሱ ለኔም ይገርመኛል። በጣም በፈጣን እንትን ነው፣ ቀጠሮ አሰጣጡም ልዩ ነው። በተባለው ጊዜ ደግሞ ሁሉ ነገር በዛ ቀጠሮ ሁሉ ነገር እየተመለሰልኝ እኔ አሁን የመጣሁት 10 ደቂቃ 15 ደቂቃ ማይሞላኝ ግን ተቀጥሬ የመጣሁት ወዲያው ስመጣ አገልግሎቴን አግኝቼ ወጣ ስም ያገኘች በሚገርም ሁኔታ በጣም ጥሩ መስተንግዶ፣ እንደዚህ እንደበፊቱ መጉላላት የለም ምን የለም፣ ፋይሉ ወዲያው ነው የሚገኘው። ብቻ እንዴት እንደተደራጀ እኔም አላውቅም። እንደዚህ አይመስለኝም ነበር አሁን እንዲህ በፊት እንዲሆናለሁ ብለሽ ፈርተሽ ሆነ፣ አሁን ግን ወዲያው የምትስተናገዱ ምንም ነገር እንትን የለም በቃ። እና በጣም ቆንጆ አስተዳደር ላይ ነበር የመጣሁት ለጉዳይ። በጣም ቀልጣፋ መስተንግዶ ነው ያገኘ ነው። ሌላ ጊዜ ብዙ ጊዜ እንደዚህ አይነት አገልግሎት ስንፈልግ 2-3 ቀን በላይ ይፈጅብናል፣ በጉዳይ አስፈጻሚ እንጉላላ ነበረ። አሁን ግን ያስተናገዱ መስተንግዶ በጣም ከመዝገብ ቤት ጀምሮ ያለ ነገር እንደውም በእኛ በኩል ያለ ጉድለት እየሞሉ ነው ያስተናገዱ። በጣም ደስ የሚል አገልግሎት ነው ያገኘ ነው። በጣም በቴክኖሎጂ የታገዘ ነው፣ ፈጣን ነው። በፊት በመዝገብ ቤት ፋይል ለማውጣት ያለው ፕሮሰስ ከተለያየ ቦታ ወረቀት ይሄዳል፣ ወረቀት ጠፋባችሁ ነበር የሚሉን። አሁን ግን ያለው ሁኔታ በጣም የተሻለ ነው። ጉዳያችን በቀልጣፋ ሁኔታ ነው ያለቀው። እኛ ክፍል የሚሰራ አንደኛ ሰነዱን እናረጋግጣለን። የበፊቱ የድሮ ይዞታ ካርታውና ካዳስተር ትክክል መሆኑን እናረጋግጣለን። ከዛ በኋላ ለምዝገባ ወደ ሶላ የሚሄድ ፋይሎች አሉ በሲስተም እሱ ካርታ ፕሪንት ሆኖ ለባለጉዳይ እንሰጣለን። ደግሞ ፋይሉም እንደ ዘመናዊ አረንጅ አድርገን በብሎክ በጎረቤት የሚባለው እሱን አደራጅተን እናስቀምጣለን በሲስተሙ ማለት ነው። ክፍለ ከተማ ተደራጅቷል። የኛ ከተማ በአጭር ጊዜ አመት አልሞላውም ክፍለ ከተሞች ከተደራጁ እና አገልግሎት አሰጣጣችን ለህዝብ እንዲቀርብ ተደርጎ ነው የተደራጀው። ስለዚህ ካርታችንን እኛ አውቀው ሰምተው የሚመጡትን በጥሩ ሁኔታ ነው የምናስተናግደው። ያልመጡትን ደግሞ እንደ ትልቅ ልምድም የተወሰደው ስልካቸውን ከማህደር ላይ በመውሰድ በመደወል ካርታችሁ ተዘጋጅቷል፣ ኖረም አልኖሩም። በፊት መዝገባ ማረጋገጫው ላይ የሚሰጡት ሰነድ አለ፣ የሚፈርሙት አለ። እሱ ካለቀ ወረዴ ወደ ካርታ እኛ ሰነድ አጣርተን አሳልፈን ካርታቸው ፕሪንት ስለሚሆን ከዛው ላይ ስልክ ቁጥር ወስደን ኑ ካርታችሁ ተሰርቷል ብለን ነው እኛ ባለጉዳዮችን እየጠራን ያለ ነው እንደ ከተማችን። የመረጃ አያያዝ ጉድለት የነበረውን ችግር ተጠቅመው ጥቂት ያለ አግባብ የሚበለጽጉበትንና ህጋዊ ባለይዞታዎችን ለተለያዩ ጉዳቶች ይዳርግ የነበረውን የአሰራር ችግር ሊፈታ ይችላል ተብሎ የታመነው ካዳስተር አሁንም የሁሉንም ድርሻ ይፈልጋል። ቀጣይ እንግዲህ ከቢሾፍቱ ከተማ አንደኛው አሁን የተጀመረው ስራ ወደ ኋላ እንዳይመለስ የአፕዴቲንግ ስራ ለውጦች በሚኖሩበት ጊዜ ወዲያው በዛው ፔስ ማስቀጠል አንዱ ነው። ሌላው ደግሞ አሁን ቢሾፍቱ ከተማ መብት የተፈጠረላቸው ይዞታ ማረጋገጫ ካርታ ያላቸው ናቸው የተመዘገቡት። እዚህ ገና አሁን በህገ ወጥ የተያዙ ተስተካክለው ወደዚህ የሚመጡ ሰነድ የሌላቸው ሰነድ አልባዎች ወደዚህ የሚመጡ በተለያየ አሁን ቢሾፍቱ ላይ ትልልቅ ልማቶች እየተካሄዱ ነው። የምትክ ቦታ እየተሰጠ ነው። አዳዲስ ቦታዎች እየተፈጠሩ ነው። በፊት ደግሞ ቢሾፍቱ ከነበረው ነገር ደግሞ ከነበረው ስፋት ደግሞ እንደገና ተጨማሪ ሌላ የቆዳ ስፋት ተጨምሮለት ደግሞ ከገጠር ወደ ከተማው የተካለሉ አሉ። ዱከምም ወደ ቢሾፍቱ ኦልሬዲ ተከትካሉ አንድ ክፍለ ከተማ ሆኗል። እዛም ላይ ያሉት ዱከምም ኦልሬዲ እንግዲህ አንዱ ፓርት ሆኖ ነው። ስለዚህ እነዚህ ነገሮች ላይ ያሉትም በሙሉ መጨረስ አንዱ ከነሱ የሚጠበቀው በቀላሉ ለሌብነት እንደገና ለተለያዩ ችግሮች አመራሮቻችንንም እንደገና ባለሙያዎችንም የሚያጋልጥ እና ከጥቅም ጋራ በተለይም ከሰዎች ፍላጎት ጋራ ችግር ሊፈጠርባቸው ከሚችሉት የመሬት ወይም ደግሞ ሴክተር ውስጥ አንዱ መሬት ነው። ስለዚህ እንግዲህ ይሄንን ነገር ወደ ካዳስተር እናስገባለን ስንል አንደኛ የሕዝብን ሀብት በደንብ መቆጣጠርና በደንብ ማስተዳደር ነው። በሌላ መልኩ ደግሞ ይሄንን በውስን ሀብት በጥራትና ለህዝብ ተጠቃሚነት በሚመች መልኩ ማስተዳደር ለሁላችንም እንደሚመቸን ሁሉ ከዚህ ደግሞ ልዩ ጥቅም ጊዜያዊ ልዩ ጥቅም ለማግኘት የሚሯሯጡ ደላላዎች ደግሞ እንደሚኖሩ የዚህ አይነት ይህንን የሚያመቻቹ ባለሙያዎችም አመራሮችም ደግሞ እንዳሉ በደንብ መታወቅ አለበት ማለት ነው። ስለዚህ ይህንን ውስን ሀብት ሁላችንም ወደ ካዳስተር ለማስገባት ከራሳችን ተነስተን ቁርጠኝነት ሊኖረን ይገባል ማለት ነው። ሶላር ሲስተም ውስጥ ያስገባ ነው መዝገብ
40207 ነው። ኦልሞስት ወደ 99% አካባቢ ጨርሰናል። በአንዳንድ ምክንያት በፍርድ ቤት ኬዞች እና በህገወጥ ነገሮችን የሆኑ ነገሮችን ከውስጥ ያስቀራናቸው ነገሮች አሉ። ከዛ ውጪ ግን መብት የተፈጠረላቸው በሙሉ ወደ ካዳስተር አስገብተን ጨርሰናል። በሚቀጥለው ስራችን ምንድነው 2017 እንግዲህ ለካዳስተር ግብአት የሚሆኑ ስራዎችን በቅድሚያ መስራት አስፈላጊ ነው። ይሄ ማለት ምንድነው LDP ሎካል ዴቨሎፕመንት ፕሮግራሙን በስፋት በየክፍለ ከተማችን በየወረዳችን መስራት ነው። ያንን ከሰራን በኋላ ለካዳስተር ግብአት የሚሆኑ ፋይሎችን መብት መፍጠር ነው። መብት ከፈጠርን በኋላ ወደ ካዳስተር ሲስተም የማስገባቱ ስራ ይቀጥላል ማለት ነው። እንግዲህ ከዚህ ጋር ስናይ LDP ብዙ መልሶችን ይመልሳል። ቢሾፍቱ ከተማ ነዋሪዎችም በመጀመሪያ እነሱ ህብረተሰቡ ማመስገን ፈልጋሉ። ይሄ ካዳስተር የተሰራ በመሬት እና በከተማ መስተዳድር ብቻ አይደለም በህብረተሰብ ነው። እንደጋጣሚ ህብረተሰቡ ነው ኮሚቴ ሆኖ ይሄን ስራ መስራ። ስለዚህ አሁንም የናንተን እርዳታ እንደ ባለፉት አመታት ከናንተን እንፈልጋለን ይላልው ከህዝቡ። ያው ክልል እኛ ክልል አሁን ሲስተሙን ሊቀይር ነው። ከሶላ ወደ ከኢንሳዎች ጋር እየተናገር ነው። እሱን ቶሎ ብሎ ለኛ ቢጥርሱ ከዚህ በላይ ማህድ እንደምንችል ማንገር ፈልጋለሁ። አመራሮችን፣ ሰራተኞችን ሌሎች ከተሞች ወስደን ጨምር ልምዳቸውን እንዲያካፍሉ ትሬን እንዲያደርጓቸው ሁላ ስናደርግ ነው የነበረው። ስለዚህ የቢሾፍቱ አጠቃላይ ካዳስተርን በተመለከተ አያያዛቸው የሚያስመሰግን ለመልካም ውጤት የዳረጋቸው ነው። ከአሁን በኋላ ህገወጥ ግንባታ የሚባል ነገር ታሪክ መሆን መቻል አለበት። ሬጉላራይዝ የሚደረገው ሬጉላራይዝ ይደረጋል። ከላንድ ዩዝ አኳያ ማስተር ፕላኑ አኳያ መፈረስ ያለበት ደግሞ ፈርሶ የማህበረሰቡን የተለያየ ኢኮኖሚያዊ ፖለቲካዊ ቀውስ እንዳያመጣ በማያመጣ አኳኋን መፈረስ ያለበት ህገወጥ ግንባታ ፈርሶ ሬጉላራይዝ መደረግ ሬጉላራይዝ ፈርቶ አጠቃላይ በአስተዳደር ወሰናቸው ውስጥ ያለ ማንኛውም ይዞታ ወር ማንኛውም መሬት ተለቅሞ ወደ ካዳስተር መግባት አለበት። ወደ ካዳስተር የሚገባ መሬት ሁላ ባለቤት አለ ወይ የግለሰብ ነው? የግለሰብ ካልሆነ የፐብሊክ ኢንስቲትዩሽን ነው። የፐብሊክ ኢንስቲትዩሽን ካልሆነ ለነገ ልማት ደግሞ የምንጠቀመው ከሆነ በመሬት ባንክ ካርታ ተሰርቶለት በመሬት ባንክ የሚቀመጥ ይሆናል። ከዛ ውጪ ደግሞ የተረፈው የገበሬ ይዞታ ይሆናል። ስለዚህ ባለቤት የሌለው መሬት የለም ማለት ነው። እያንዳንዱ ፓርሴል ባለቤት ይኖረዋል።